da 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 di da di da di di da di di da di di da morse ማለት ይችላል ከሞርስ ጋር ከፍተኛ ፍቅር ያለኝ ሰው ለምን ከኔ ጋር ያደገችና ከኔ ጋር ስራ ይሰራች ስለሆነ በቃውጥና ባስቸጋር ጊዜ ሰራዊትን ስላወጣች ሞርስ ለሰራዊቱ የጀርባ አጥንት ነች ለአለቃ ጆሮ ነች ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው ዳዳ ዳዳ ዳ ዲዳዲ ዳዲዲ ዳ ዲዲዲ ዳዲዲ ዳ ሞርስ ማለት እቺ በነገራችን ላይ የተወደዳችሁ ተመልካቾቻችን አሁን ደግሞ የሞርስ ማረፊያ ላይ ደርሰናል አለቃ ስለሺ ሞርስ ያደረገልኝን መረጃ ላከፍላችሁ ወደድኩ ፕሮግራማችን ሞርስ ነው ሞርስ በሚስጥር መልእክት ማስተላለፊያ መገናኛ መሳሪያ ነው ከድምጽ መገናኛዎች መካከል የስልክ መስመር ይጠቀሳል ታዲያነን እንዴ እንዳሁኑ ከወዳጅ ዘመድ መገናኛ ስልኮን በኪሶና በጆ ይዘው መንቀሳቀስ ይችላል ምስጋና ለቴክኖሎጂ ይሁንና ያን ጊዜ ድሮ በየቤታችን መስመር ስልክ በነበረ ጊዜ ገለን ከጎረቤት ጥሩልኝ ተብሎ በሚጠራበት ጊዜ አገልግሎት ሰጪው ቴሌኮሙኒኬሽንን ኦፕሬተሮችን ለማግኘት ባለ ሁለት አሃዝ ያላቸው ጥሪ ማድረጊያ ቁጥሮች ነበሩ ደውለው በዚህ ሰዓት ደውላችሁ ቀስቀሱኝ የሚሉበትን ባለ ሁለት አሃዝ ቁጥር ጨምሮ የአገር ውስጥና የውጭ አገር ጥሪ አገልግሎት ለማግኘት የማዞሪያ አገልግሎት የሚጠቀሙባቸው ቁጥሮች ነበሩ 97 98 99 ከነዚህ ቁጥሮች አንደኛው ማዞሪያ ደውለው ኦፕሬተር ያገኛሉ ማዞሪያ ማለት እርሶ እኔን ሲፈልጉ ቴሌ ደውሉና ኢዮብን ፈልጌ ነው ብለው እኔ የምገኝበትን ቁጥር ለኦፕሬተር ይናገራሉ ከፋይ ማን ነው ትጠይቃለች ኦፕሬተሯ እርሶም ኢዮብ ነው ይላሉ ጥሪ ተቀባዩ ይከፍላል እንደማለት መስመር ላይ ይጠብቁ ትሎትና እኔ ዘንድ እርሶ በሰጧት ቁጥር ትደውላለች ኢዮብ ነው ታው አቶ ገሌ በተዘዋሪ ደውሏል ይከፍላሉ ትሎታለች አዎ ካሉ መስመር ላይ ታገናኙታለች አይ ካሉ ደግሞ ጥሪ ተቀባይ እንደማይከፍሉት ለተናገሩ ያገኙዋቸው አይችሉም ቢል መልሰጥዎትና ስልኩ ይቋረጣል በተዘዋሪ ሲደውል እንዲህ ነበር ነገርን ነገር ያነሳዋል እንዲሉ ነውና ስመ ጥሩ የጦር አለቃ በኋላ ጀነራል ማዕረግ የነበራቸውና በወቅቱ መቶ አለቃ የነበሩት ደምሴ ቡልቶ ጅማ በደወሉት ስልክ የተነሳ ከደሞዛቸው ላይ እንዲቆረጥ ደብዳቤ ተጽፎባቸው ነበር ደብዳቤው ተጽፎ እንዲከፍሉ የተደረገበት ዋናው ምክንያት ለክብር ዘበኛ መስሪያ ቤት በተዘረጋው ስልክ ለግል ጉዳያቸው ነሐሴ 4 ቀን 1952 ዓ.ም ጅማ ጥሪ ያደረጉበት 030 ሳንቲም በነገራችን ላይ የዚያን ጊዜ 35 ሳንቲም በአሁኑ ስንት ይመነዘር ይሆን ሂሳብ አዋቂ ያስፈልገዋል ምንዛሪውን እናም ከህዳር 53 ዓመተ ምህረት ደሞዛቸው ላይ ቆርጠው ገቢ እንዲያደርጉ በታዘዙን አስታውቃለሁ ይላሉ በ1953 በኢትዮጵያ ንጉሠ ነገሥት የክብር ዘበኛ ጠቅላይ ሰፈር ሻምበል አዛዥ በሻለቃ ኃይሌ ደስታ ፊርማ ተፈርሞ የወጣው ደብዳቤ እናም ከደሞዛቸው ተቆርጦ ተከፈለ ለመስሪያ ቤት አገልግሎት በተዘረጋው ስልክ ለግል ጉዳያቸው ሲሉ በመደወላቸው ሳቢያ በወቅቱ የመቶ አለቃ ማዕረግ የነበራቸው ደምሴ ቡልቶ ከደሞዛቸው ተቆርጦ ተከፈለ ያን ጊዜ የአገር ሀብት እንዳይባክን የነበረውን ኃላፊነትና አስጠያቂነት እንዲህ ነበር በጸበልም በዘምዘምም በፖለቲካም በማህበራዊ እሴታችንም አለቅ ያለን ከውጭ እስከ ውስጥ ከዳር እስከ ዳር ክፉኛ የተጸናወተን የአባካኝነትና የመዝረፍ መንፈስ አድጎ ከግል ጉዳይ አልፎ ለጠብ ማጫሪያ ነገር መቆስቆሻ የምናደርግ ወይዛዝርቶቻችን የቤት ረዳቶቻቸውን ገበያ ማሰማሪያ አድርገው ሲታይ የዚያን ጊዜ የመንግስት ኃላፊዎች እኛም በመንግስትና በህዝብ አንጡር ሀብት የምናደርገውን ቢያዩ ኢትዮጵያን እንዴት እንዲያራቆትናት ያላትን የገፈፍናት እንደሆነ ቢያዩ አያፍሩብንም እንዲጠብቀው ኢትዮጵያን ለሰጡን ክብር ለአባቶች ይህንን የ1953 ደብዳቤና ሌሎችንም መረጃዎች ሞርስ ስላደረጉልኝ አለቃ ስለሺ ክብር ይሁን ዳዳ ዳዳ ዳ ዲዳዲ ዳዲዲ ዳ ዲዲዲ ዳዲዲ ዳ ሞርስ ማለት ይችላል ከሞርስ ጋር ከፍተኛ ፍቅር ያለኝ ሰው ለምን ከኔ ጋር ያደገችና ከኔ ጋር ስራ ይሰራች ስለሆነ በቃውጥና ባስቸጋር ጊዜ ሰራዊትን ስላወጣች ሞርስ ለሰራዊቱ የጀርባ አጥንት ነች ለአለቃ ጆሮ ነች ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው ዳዳ ዳዳ ዳ ዲዳዲ ዳዲዲ ዳ ዲዲዲ ዳዲዲ ዳ ሞርስ ማለት